ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር በረከት ይሽዋስ ነኝ። እስከ ዜናዎቻችን ፍጻሜ ድረስ ከኛ ጋር ሁኑ። በሰሜን ሸዋ ዞን ደብረ ብርሃን ከተማ ሸዋ ለወገኑ ደራሽ በሚል በአጣየና ማጀቴ አካባቢ ጥቃት ለደረሰባቸው ወገኖች ከ1.5 ሚሊዮን ብር በላይ ድጋፍ ቃል ተገባ። የገቢ ማሰባሰቢያው የተካሄደው በደብረ ብርሃን ከተማ ሚያዝያ 30 ቀን 2011 ዓ.ም ነው። የዝግጅቱ አስተባባሪ ዮርዳኖስ አለሜ ለአስራት እንደተናገሩት የገቢ ማሰባሰቢያው በሰሜን ሸዋ አጣየና ማጀቴ አካባቢ ጥቃት ለደረሰባቸው ወገኖች አለንላችሁ ለማለት ነው ብለዋል። ሪፖርተራችን ሙልጌታ አንበርብር አነጋግሯቸዋል። ይህ ፕሮግራም የገቢ ማሰባሰቢያ ቴሌቶንና ባለው አካባቢ ላይ የህዝቡን የማንቃት ሁለት ዓላማዎች የያዘ ነው። አንደኛ ወገን ለወገኑ አለሁ ሲለው የመንቃት ለቀጣይም እንደዚህ አይነት አደጋዎች ሲመጡ እንዲመክት፣ ቀድሞ እንዲደራጅ፣ ቀድሞ እንዲነጋገር፣ ቀድሞን ዝግጁነት እንዲፈጥር የማድረግ ስራ ነው። ሁለተኛው ግን የተጎዱ ወገኖች አሉና ለተጎዱ ወገኖች አቅም የሚያደርግበት መድረክ ነው። ህዝብ ለህዝብ መቆም አለበት። ህዝብ ለህዝብ አለ የታለቱን ማሳየት አለበት። ይህን እየሰራ ነው። መንግስት እንደ መንግስት የፌዴራል መንግስትም የክልል መንግስትም እነዚህን አጥፊዎች ከስር መሰረቱ አጣርቶ ቀጣይ አደጋ እንዳያደርሱ፣ እውነት ለመናገር ከለውጡ በኋላ ከፍተኛ የሆኑ መፈናቀሎች፣ ሞቶች፣ ግድያዎች አሉ። በየአካባቢው ዝርፊያዎች አሉ። ይሄ ደግሞ የፌዴራል መንግስት መዳከም ነው የሚያመለክተው። ስለዚህ ትዕግስት በቅቶ በእነዚህ ወገኖች ላይ እየደረሰ በደል፣ ግፍ፣ ግድያ በሌላ አካባቢዎች ላይ እንዳይደርስ የራሱን ስራ መንግስት የህግ ማስከበር ስራ መስራት አለበት የሚል እምነት አለ። እንደ ማህበረሰብ ማድረግ ያለበት የመጀመሪያው ነገር ወጣቱ ምክንያታዊ መሆን አለበት። ብቻም አይደለም፣ አመራሩ ወጣቱን ማንቃት አለበት። ወጣቱ የሚቃወምበትን መንገድ አጀስት ማድረግ አለበት፣ ማደራጀት አለበት፣ ማሰልጠን አለበት። ማሰልጠን ሲባል እንዴት ነው? ስለ አካባቢው ሰላም፣ ደህንነት ማሰልጠን አለበት። ለም ወጣቱ ከአመራሩ ጋር በጎ በሚሰራ ሰዓት አመራሩን መደገፍ፣ መጥፎ በሚሰራ ሰዓት አመራሩን መንቀፍ አለበት። ስለዚህ ወጣቱ ተደራጅቶ እንዲህ አይነቱን ድርጊት መመከት መቻል አለበት ብዬ አምናለሁ። ኮሚቴው በቀጣይ ቃል የተገባውን ገንዘብ በመሰብሰብ ጥቃት ለደረሰባቸው ወገኖች ማድረስና በሁሉም ሰሜን ሸዋ ዞን የገቢ ማሰባሰቢያ ኮንሰርት እንደሚያዘጋጁ ለአስራት ገልጸዋል። በቀጣይ ከዚህ ኮሚቴ የሚጠበቀው ኦልሬዲ በዚህ በቀጣይ 15 ቀናት ቤት የፈረሰባቸው፣ ንብረት የተወሰደባቸው፣ የሞተባቸው፣ የቆሰሉ ወገኖቻችንን ዞረን ከአጣየና አካባቢዋ ካለ ኮሚቴ ጋር እኛም በአካል ተገኝተን ድጋፍ እናደርጋለን። ብቻም አይደለም፣ በመሀል ሜዳ፣ በምንጃር ሸንኮራ፣ በመራ ቤቴ አለም ከተማ እንዲሁም በአጣዬ ከተማ የኮንሰርት እናዘጋጃለን። ይሄ ኮንሰርት የቲሸርት ሽያጭ፣ የኮፍያ ሽያጭ፣ የጨረታ ይኖረዋል። የመጀመሪያው የህዝቡን ስነ ልቦና መገንባት። አሁንም የገደለን አካል አሁንም ያቆሰለን አካል እንዳልቆሰለን ሙሉ ስብዕና ላይ እንዳለን እናረጋግጣለን እኛ። ከዚህ በተረፈ ደግሞ ወጣቱ መንቃት አለበት፣ መደራጀት አለበት፣ ወደ ቀደመ ክብሩ አማራነት መመለስ አለበት። ለዚህ ደግሞ ይሄ ማለት ሌላውን ለመውጋት ሌላውን ሌላ ችግር ውስጥ ለማስገባት ሳይሆን እንዲህ አይነት ችግሮች በሚመጡ ሰዓት ለመመከትና እዛው ችግሩ ሳይሰፋ ለማስቀረት ነው ስራ የምንሰራው። በገቢ ማሰባሰቢያው የተገኙ ተሳታፊዎችም ሸዋ ለወገኑ ደራሽ ዝግጅት እንዳስደሰታቸውና በቀጣይም ይህ የመደጋገፍ ተግባር በሌሎች ጊዜያትም መቀጠል እንዳለበት ለአስራት ተናግረዋል። ተጨማሪ አለን፣ ተከታትለን እንመለስ። የድጋፍ ሂደቱ በጣም ቆንጆ ነው። በጣም በተደራረበ በአጭር ቀን ውስጥ ነው ያደረግነው እና እንደዚህ በአጭር ቀን ውስጥ እንደተጣደፈው አይደለም። ጥሩ ነው። ያው እንግዲህ ይህን ሀሳብ ስናመጣ በተለያየ መንገዶች ገቢ ተሰብስበው ለተጎዱ ወገኖች የአቅማችን እናድርግ የሚለውን ሀሳብ አንስተን ኮንሰርቱ አንዱ እና በሁለተኛ ደረጃ ደግሞ የቴሌቶን ፕሮግራሙ አዘጋጅተን በሁለቱ መንገድ ወገኖችን ሰብስብ አድርገን ሁሉም እንደያቅሙ ህብረተሰቡ ኮንሰርቱን ትኬት ገዝቶ ባለሀብቶችም ቴሌቶን ላይ ተሳትፈው በየደረጃው በየአቅሙ ይህንን ፕሮግራም ለመደገፍ
በመሳኑ ሐሳብ ከኮንሰርቱ ባትሻገር ይሄው ዛሬም ደሞ የቴሌቪዥን ፕሮግራም አድርገን እጅግ ከተበቅነው በላይ ደስ በሚያሰኝ ሁኔታ ሁሉም ይያቀመን አድርገው ቆንጆ የቴሌቪዥን ፕሮግራምና የተበቅነውን የገቢ ሁኔታ አግኝተናል። ደስ ይላል። እንደውነት ከሆነ ባለፈ የተዘጋጀ ኮንሰርት ነበረ። በኮንሰርቱ ላይ ያተረፍንባቸው እንደ አማራ አማራነትን ለመጀመሪያ ጊዜ ደብረ ብርሃን ላይ መስበካችን ደብረ ብርሃን ላይ የአማራን አንድነት ማየታችን ነበረ ትርፋችን። የዛሬው ግን ከተጠበቅኩትም በላይ ነው። እውነት ለመናገር እየፈራ ነው የመጣሁት፣ ግን በጣም ደስ ይል ነበረ ራሴን መቆጣጠር እስከሚያቅተኝ እና ያው ፉከራውም ረድቶኛል ትንሽ አንፍቻለሁ ማለት ነው። ደስ ይል ነበር። በአጠቃላይ የዛሬው ዝግጅት ያው ቴሌቶኑ አሪፍ ነው። ከታች እስከ ላይ ከገበሬው እስከ ምሁራኑ ድረስ በደንብ ተሰርቶበት ከሀብታሙም በደንብ አድርጎ ተደባልቆ ካልተሰራበት ማለት ነው ሸዋ ላይ አንድ ነገር ኮላፕስ ታደረገ አገሪቷ ላይ ኮላፕስ እንዳደረገ ቆጠረ። ስለዚህ በየትኛው መንገድ ማለት ነው ሸዋ፣ ወሎ፣ ጎጃም፣ ጎንደር በሙሉ እጅና ጓንት ሆነው ሊሰሩበት ይገባል እና ይህንን ዛሬ ያየሁት ምንድን ነው በቂ ነው። ግን በጣም በቂ የምትለው ነገር አለም ወደ ይፋዊ የሆነ ጥላት ነው የተመሰረተበት። ሁሉም ጥላቱ ሆኗል። ይፋዊ ጥላት ይፋዊ የሆነ ጥቃት የተሰነዘረበት ህዝብ ደግሞ ራሱን ለመከላከል መጀመሪያ መደራጀት ነው። ከተደራጀ በኋላ እንዴት ነው አደረጃጀቱ? ይሄ ወሳኝ ነገር ነው። ይሄ መደራጀት ያለበት በተለያዩ ዘርፎች ነው መደራጀት ያለበት። ገንዘብ ያለው በገንዘቡ መደራጀት አለበት። እውቀት ያለው በእውቀቱ መደራጀት አለበት። እንደገና ደግሞ የፖለቲካ ሰዎች ደግሞ በፖለቲካ ደረጃ መደራጀት አለባቸው። ምክንያቱም አገር አቀፍ ውይይት አገር አቀፍ ደግሞ በፖለቲካ የሚፈቱ ችግሮችን ለመፍታት ማለት ነው። ወገን ለወገን የተሰባሰብን የራሳችን ለእኛ ማንም አይመጣምና ከባለፈው በተሻለ እየተረዳዱ እየተሰባሰብን እየተደራጀን አካባቢያችን ከመጥፎ አደጋ እንጠብቅ፣ ራሳችን የምንከላከል፣ ለወገኖች የምንድረስ እላለሁ። በአሁኑ ሰዓት በመደራጀትም ወገን ለወገን በመተሳሰብም እናንተም አስራት ሚዲያ እጅግ በጣም እናመሰግናለን። ካሁን በኋላ ማለት ነው አማራው ጠቅላላ አገሪቷ ላይ ማለት ነው ከላይ ጀምሮ ከአመራሮቹ ከአገሪቱ ፕሬዝዳንት ጀምሮ እስከ ወረዳ፣ ከወረዳ እስከ ቀበሌ፣ ከቀበሌ እስከ ጎጥ ያሉት ነገሮች ተናቦ መሄድ አለበት። አንድ ችግር ሲፈጠር ጎጡ ይነግራል፣ ከጎጥ ቀበሌ ይነግራል፣ ከቀበሌ ወረዳ ይሰማል፣ ከወረዳ ዞን ይሰማል። እነኚህ ተመሰማጥረው ካልሰሩ በስተቀር አሁንም ችግር ውስጥ ነው። እነኚህ ችግሮች ለመቅረፍ በሙሉ ተናቦ መስራት አለበት። ሁሌ ድጋፍ ሰብሳቢ መሆን የለብንም። እንደገፋለን ብለን መጠበቅ የለብንም። ኢትዮጵያዊነን በማለታችን ብዙ ጥቃቶች ደርሰውብናል። ብዙ ግፎች፣ ለህሊና የሚሰቀጥጡ ድርጊቶች በአማራ ህዝብ ላይ ተደርገዋል። ይህ ማንም የሚያየው ሀቅ ነው። አሁንም እየደረሰብን ያለው ያ ነገር ነው። ያ የሆነው ደግሞ ባለመደራጀታችን፣ እኛን ብለን ባለመቆማችን እስከሆነ ድረስ እኛን ብለን እንቁም፣ እንደራጅ፣ ኃይላችንን እናጠንክር። ያኔ ተከብረንም ሀገር ማስከብረን እንኖራለን። ትልቁ እንደ ወርቀ ዘብም ሆነ እንደ ማንኛውም የአማራ ህዝብ በአማራነቱ ይደራጅ። በአማራነት መደራጀት ኢትዮጵያዊነትን መካድ አይደለም። ከአሁን በኋላ ላይ ማለት ነው በምንም ታምር ወደኋላ የምንልበት ምክንያት እንደሌለ ማንኛውም አካል ይህን ሊገነዘብ እንዲገር፣ አብረን የተሰራች ሀገር ነች ኢትዮጵያ። ሁላችን ነው አብረን የሰራናት፣ አማራውም ጨምሮ ሌላውም ብሔር ተጨምሮ እኩል እስከ ኖርን መኖር ነው ያለብን። አለበለዚያ አንዱ እየተገደለ ሌላው የሚኖርበት ሀገር እንዳልሆነ መታመን አለበት። ስለዚህ ሁሉም መከታተል ያለበት ይሄን ነው። በዚህ መንገድ ወጣቱም፣ ሴቱም፣ አዛውንቱም፣ አባወራውም በሙሉ ተባብሮ ለቀጣይ ሀገር ለማሳደግ መስራት አለብን። በገቢ ማሰባሰቢያው የተገኙት የሰሜን ሸዋ ዞን አስተዳዳሪ አቶ ተፈራው እንደማገኝ ለአስራት እንደገለጹት ገንዘብ መሰብሰብ ብቻ ሳይሆን ሸዋን እንደ አማራነቱ የተቃጣውን ጥቃት ለመመከት የሚያስችል የማነቃቃት የማደራጀትና አንድነቱን የሚያጠናክር ስራ ለመስራት የሚያበረታታ መሆኑን ተናግረዋል። ሪፖርተራችን ሙልጌታን በርብር አነጋግሯቸዋል። ዓላማው ገንዘብ የመሰብሰብ ሳይሆን ሸዋ እንደ ሸዋ በማንነቱ ላይ አማራ እንደ አማራ በማንነቱ ላይ የተቃጣውን ጥቃት ለመመከት የሚያስችል የማነቃቃት የማደራጀት አንድነቱን የማጠናከር ስራ የሚያመላክት የጅማሮ ፊሽካ የመንፋት ያህል እንጂ ገቢ የመሰብሰብ ወይም ደግሞ
የተለየ ድርጊት ለመፈጸም ተብሎ የተዘጋጀ ፕሮግራም አይደለም። የማነቃቃት ነው። የማነቃቃትና በዚሁ አጋጣሚ ደግሞ ለተጎዱት ወገኖች አለንላችሁ ከጎናችሁ ነን የሚል መልእክት ለማስተላለፍ ታሳቢ ያደረጋል። ይህን ጥቃት የፈጸመውን አካል የክልልና የፌዴራል መንግስት ለፍትህ ሲባል ለህግ ማቅረብና ተገቢውን ቅጣት እንዲያገኙ መስራት እንዳለባቸውም ተናግረዋል። በአጠቃላይ የአማራ በአማራነቱ እንደዚህ አይነት ጥቃቶች ድጋሚ መፈጸም ብቻ ሳይሆን ይህን ድርጊት የፈጸመው አካል ህዝብ ውስጥ ተደብቆ የሚቀር ከሆነ ነገ ተመልሶ እንዲህ አይነት ጥቃት ላለማድረሱ ዋስትና የለም። ስለዚህ በዚህ አጋጣሚ የክልልም ይሁን የፌዴራል መንግስት ይህን ሰው በላ ድርጅት አይቀጡ ቅጣት መቅጣት ያለበት፣ ለህዝብ ደህንነት ለህዝብ ሰላም ዋስትና መስጠት ያለበት መንግስት ነው። መንግስት ባለበት ሰላም ባለበት ሀገር ነው ሀገር ሰላም ብለው ምንም ነገር ሳያስቡ ስራቸው ላይ እንዳሉ እንደዚህ አይነት ጥቃት የተደረሰባቸው፣ ማህበራዊ እንቅስቃሴያቸው ላይ ሆነው ነው እንዲህ አይነት ጥቃት የተፈጸመባቸው፣ አላሰቡትም። እንዲህ አይነት ድርጊት ሲፈጸም ተጠያቂ መሆን ያለበት መንግስት ነው። ይህንን በወጉ ይዞ መንግስት ማረም የሚገባውን ማስተካከል የሚገባውን ተገቢውን ማስተካከያ እርምጃ በፍጥነት መውሰድ ካልተቻለ ነገም ድጋሚ በዜጎች ላይ እንዲህ አይነት ጥቃት ላይፈጸም ዋስትና የለውም። እንደ ዞን አስተዳደር ይህን መሰል ጥቃት እንዳይፈጸም ከህዝቡ ጋር በጋራ በመሆን እንደሚሰሩም አስታውቀዋል። አሁን በዞን አስተዳደር በኩል ከእንግዲህ እንዲህ አይነት ተመሳሳይ ጥቃቶች እንዳይፈጸሙ ቢያንስ በዞን ደረጃ ማድረግ የሚገባንን ነገር ከህዝባችን ጋር ሆነን እንሰራለን። በየደረጃው ያለው የመንግስት አካል ደግሞ ጉዳዩ ጥፋት ነው፣ የዜጎችን ህይወት ቀጥፏል፣ መሞት የማይገባቸው ንጹሐን ዜጎች ሞተዋል፣ አካላቸው ጎድሏል፣ የስነ ልቦና ጉዳት ደርሶባቸዋል፣ ተፈናቅለዋል። እንዲህ እያደረግን ምናልባት ለቅሶ እየደረሰን እያስተዛዘነን መጽናናትን እንመኛለን እያል በየመድረኩ በየቴሌቪዥን ጣቢያው መልእክት እያስተላለፍን ግን እንዲህ አይነት አጥፊዎችን መልክ ማናስይዝ ከሆነ ችግሩ የመንግስት መሆኑ አይቀርም። ህዝቦችም ሄደው አሳስበው መንግስት ደህንነታቸውን የማያስጠብቅ ሰላማቸውን የማያስጠብቅ ሆኖ ሲያገኙት ተቃውሞ የሚሆነው በመንግስት ላይ ነው እንጂ በእንዲህ አይነቱ ላይ ላይሆን ይችላል። ስለዚህ መንግስት በፍጥነት እንዲህ አይነት ነገሮችን የማስተካከል የማረም እና የዜጎችን ደህንነትና ሰላም የማስጠበቅ ግዴታውን መብቱን ሳይሆን ግዴታውን በአግባቡ መወጣት መቻል አለብን። ይህን ለማድረግ በየደረጃ ያለን የመንግስት አካላት እንሰራለን። በመጨረሻም አስተዳዳሪው እንደ አማራ እንደራይ ስንል በኢትዮጵያዊነታችን እንደራደራለን ማለት አይደለም ብለዋል። እንደ አማራ እንደራጅ ስንል በኢትዮጵያዊነታችን ተደራድረን በኢትዮጵያዊ አንድነት ላይ አላማ ሳይኖረን ለዛም ማንሰራ ሆነን አይደለም። ነገር ግን አማራ በመሆናችን ለይቶ ጥቃት የሚያደርስ አካል በመሆኑ ይህንን እንደ ዞን አስተዳደር እንደ ዞን መንግስት ድጋሚ እንዲህ አይነት ጥቃቶች እንዳይፈጸሙ የሚያደርግ ስራዎች በሁሉም አካባቢ እየሰራን ያለ ነው። የምንሰራው ስራ በአጎራባቾቻችን ያሉ ብሔር ብሔረሰቦችን በፍጹም ለስጋት የሚዳርግ ሊሆን አይገባም። ከነሱ ጋርም ጸብ የለን። ጸባችን ኦነግና የኦነግ መሰል ጸረ ሽብር ድርጅቶች እና አካላት ጋር ነው የሚሆነው። ስለዚህ ከዚህ በኋላ መልሰን መላልሰን ልናረጋግጥ የምንፈልገው ልናስተላልፍ የምንፈልገው መልእክት ዜጎቻችን ላይ በማንነታቸው ምክንያት የሚቃጣን ጥቃት በፍጹም ማንታገስ መሆናችንንና ህዝቡም ማንነቱን ለማስጠበቅና ለመከላከል ተፈጥሯዊ መብቱን ተጠቅሞ ራሱን ይከላከላል የሚል መልእክትን ያለና ዞኑም የዚህ አካል ነው። በአማራ ህዝብ ላይ እየተቃጣ ያለውን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮች በመደራጀት መመከትና የአማራ ወጣቶችን መብትና ጥቅም ማስጠበቅ ዓላማቸው ያደረጉ የአማራ ወጣት ማህበራት በተለያዩ አካባቢዎች እየተመሰረቱ ይገኛል። እነዚህ ማህበራት ከማንኛውም የፖለቲካ ድርጅት ነፃ ሆነው ለአማራ ህዝብ እንዲሁም ለወጣቶች መብት መከበር የሚሰሩ መሆናቸው ተገልጿል። ግንቦት 1 ቀን 2011 ዓ.ም በምዕራብ ጎጃም ዞን መራዊ ከተማ የአማራ ወጣቶች ማህበር በመራዊ ተመስርቷል።
ምስረታውን አስመልክቶ የማህበሩ ሰብሳቢ ወጣት ያረጋል ታደሰ መረጃ ሰጥቶናል። አብረን እንከታተል። ወጣት ማህበራችን በወጣቱ ሁለንተናዊ ኢኮኖሚያዊ ማህበራዊ ችግሮች ዙሪያ የሚያጠነጥን ማህበር ነው። ማህበሩ እንግዲህ ዓላማው የአማራ ህዝብን የሚደርስበትን ፖለቲካዊ ኢኮኖሚያዊ ማህበራዊና ሌሎች ተግዳሮቶችን መታገል ነው። ወጣቱ ለወደፊት ያገር ተረካቢ እንደመሆኑ መጠን አማራ አሁን እየደረሰበት ያለው ሁለንተናዊ ጥቃት እንዳንድ ወጣት እንዳንድ ማህበረሰብ ትልቅ ማህበረሰብ ነው። ይህንን በጋራ ቆመን የምንከላከልበት የምንታገልበት ማህበር ነው የሚመሰረተው ያለው። ማህበሩ ከማንኛውም የፖለቲካ ድርጅት ነፃ ነው። ማህበሩ ለአማራ ህዝብና ለወጣቶች ብቻ ስራ እንዲሰራ ተደርጎ አደረጃጀት የተፈጠረበት ነው። በዋናነት እንደ ችግር ያየናቸው እስካሁን የተደራጁ የሲቪክ ማህበራት በተለይ ወጣቱም የሴቶችም ይሁን በተለይ ወጣቶች ማህበሮች በፖለቲካ ተጽዕኖ ስር የነበሩ በመሆኑ የማህበረሰቡን ችግር ወይም ደግሞ የወጣቶቻችን ችግር ይፈታሉ ብለን አላየንም። ይህንንም በተደጋጋሚ አይተናል። ምንም አይነት ችግር ሲከሰት ለወጣቱ ከመቆም ይልቅ ተለያየ የፖለቲካ መሳሪያ እየሆኑ ወጣቶቻችን ባለፉት ጊዜያትም የነሱ መሳሪያ እየሆኑ ስላስቸገሩን አሁን በዋናነት ያየነው የወጣቱን እንትን ማስጠበቅ ነው፣ ጥቅም ማስጠበቅ ነው። በሁለተኛነት አማራ አሁን እየደረሰበት ካለው ሁለንተናዊ በደል፣ ሁለንተናዊ መፈናቀልና ሁለንተናዊ ችግር እኛም እንዳንድ የአማራ ወጣት እንደ መራዊ ከተማ ወጣትነቶቻችን ተደራጅተን በተደራጀ መልክ ህዝባችን የሚፈልገውን አደረጃጀት ፈጥረን ያለብንን ችግር ለአንዴና ለመጨረሻ ጊዜ ለመቅረፍ ነው የተደራጀ ነው። ይህ በእንዲህ እንዳለም የአማራ ወጣቶች ማህበር በመቀየት እሁድ ግንቦት 4 ቀን 2011 ዓ.ም እንደሚመሰረት ያገኘነው መረጃ ያመለክታል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የከፍተኛ ባለስልጣናትን ሀብት መዝግቦ ለህዝብ ይፋ እንደሚያደርግ ቃል ከገባ የቆየ ቢሆንም እስካሁን መረጃውን ለህዝብ ይፋ እንዳላደረገ ታውቋል። ይህንን ተከትሎም ህብረተሰቡ መረጃው ለረጅም ጊዜ ይፋ ለመደረጉን በማስታወስ ኮሚሽኑ በገባው ቃል መሰረት መረጃውን ይፋ እንዲያደርግ እየጠየቀ ይገኛል። እኔ የመጀመሪያ ጉዳይ የባለስልጣኑ የሚጠበቅበትን ኃላፊነት ተወጥቶ ስራውን በሚጀምርበት ጊዜ ንብረቱን አስመዝግቧል ወይ ነው። ሁለተኛ ማስመዝገቡን ደግሞ የሚከታተለው መስሪያ ቤት ተከታትሎ እያስፈጸመ ነው ወይ ነው። ሁለቱ ጥያቄዎች በጣም ወሳኝ ናቸው። እኔ መረጃውን የሚመለከተው ክፍል የሚያወጣ ከሆነ ለመከታተልና ለማየት ፈቃደኛ ነን። ግን የሚከታተለው መስሪያ ቤት እኮ አያወጣው መረጃ። ከየት ነው መረጃ የሚያገኘው ግለሰብ? ግዴታውን እየተወጣ ነው የሚል እኔ እምነት የለኝም። ህዝብ መርጧቸው ስልጣን ላይ ያስቀምጣቸው ባለስልጣናት በግልጽ ለህዝቡ ተጠሪነታቸው ለህዝቡ እስከሆነ ድረስ ህዝቡ በእነሱ ዘንድ እምነት ማግኘት ስላለበት ቢነገር ሀብታቸው ከየት እስከየት እንደሆነ ኢቭን ስልጣን ከመያዛቸው በፊት የነበራቸው ነገር ባክግራውንዳቸው ሁሉ ለህዝብ ይፋ ቢደረግ ጥሩ ነው ብዬ አስባለሁኝ። አብዛኛውን ይሄ ስራ ለምን እንዳልቀጠለም አላቅም። ግን አሁን ይሄ የለውጡ ንፋስ ከመጣ በኋላ ግን ብዙ ነገር የምንጠብቀው ነገር ነበረ፣ ግን በሚፈለገው መጠን ግን እየሄደ አይደለም። በእኔ እድሜ አላየሁትም፣ ስላላየሁት አላምንበትም። ምክንያቱም መቼም እንኳን ረቅ ብሎ ያሉ ባለስልጣን አካባቢ ያለው የቀበሌ አስተዳደር ምናምን ያለውን ነገር ኢቭን አናቅም። ታዩ ሌላ ረቅ ብሎ ባለስልጣን ሆኖ ያሉት፣ ስለዚህ ብዙም ተሰርቷል ብዬም አላምንም። አልተሰራም፣ ኢቭን ታስቦ አያውቅም ብዬ ነው ማስበው። ነ ስልጣን ላይ ሳይኖርና ሲሆን ያለው የሀብት መጠን ብናቅ ሁላችንም ሁሉም በየልቡ የሚያምነው ነገር አለ። ስልጣን ያው ገንዘብ ማከማቻ እያደረጉ ስላስቸገሩን ማለት ነው። ስለዚህ ብናቅ ደስ ይለናል። የስነ ምግባርና ጸረ ሙስና ኮሚሽን በበኩሉ አሁንም የሀብት ምዝገባውን እያካሄደ መሆኑን በመግለጽ በቅርቡም የ35 ከፍተኛ የመንግስት ባለስልጣናትን ሀብት ይፋ አደርጋለሁ ብሏል። ገነት አስማማው ተጨማሪ አላት።
የስነ ምግባርና ጸረ ሙስና ኮሚሽን የባለስልጣናትን የቤተሰቦቻቸውን ሀብትና የገቢ ምንጭ የማሳወቅና መመዝገብ አዋጅ ከጸደቀ ከ2003 ዓ.ም ጀምሮ የመመዝገብና የመዘገበውን ሀብት ለሕዝብ ይፋ የማድረግ ኃላፊነት አለበት። ኮሚሽኑ ግን እስካሁን በሚጠበቅበት ደረጃም አለመስራቱ እውን ነው። ኮሚሽኑ በተደጋጋሚ ጊዜ የባለስልጣናቱን ሀብትና የሀብት ምንጮች ለሕዝብ ይፋ እንዳላደርግ ችግር ሆኖብኛል እያለ በተደጋጋሚ ጊዜ የሚያነሳው የቴክኖሎጂ ችግር ነው። ይህ በእንዲህ እንዳለ የሀብት ማሳወቅና ምዝገባው በሚካሄድበት ጊዜ ግልጸኝነቱንና አስመዝጋቢው አካል ምን ያክል ለኮሚሽኑ ትክክለኛውን መረጃ ይናገራል የሚለው ደግሞ ሌላ ጥያቄ ነው። ለመሆኑ ኮሚሽኑ አስመዝጋቢው አካል የሀብቱን መጠን በትክክል ማስመዝገብ አለማስመዝገቡንና አለማሳወቁን በምን መልኩ ነው የሚያረጋግጠው ስንል ጠይቀናል። እንግዲህ ዋናው ዓላማው የመንግስትን ፍላጎት የተቃውሞ ፍላጎት የሀብት ማሳወቅና ምዝገባ አዋጅ ተግባር ላይ እንዲውል ነው። ግን ምን ይፈልጋል? ቴክኖሎጂን ፈለገ። በነገራችን ላይ ሀብት ምዝገባ መመዝገብ በራሱ ማኑዋሊ በሀብት በሀርድ ኮፒ መመዝገብ በራሱ በቂ አይደለም። ዛሬ ነገ የሚል ሂደት ካየል በስተቀር አብዛኛው የመንግስት ባለስልጣን ሀብቱ ያስመዘግባል። ይህን ያስመዘገቡት ሀብት ትክክለኛ ወይም ትክክለኛ አለመሆኑን ታረጋግጣላችሁ ወይ ላልሽም እያረጋገጥን ነው። ግን ይሄ የማረጋገጡ ሳይንስ ለምሳሌ ቅድም እንደገለጽኩት 160 ሺ እና ከዛ በላይ ሀብት አስመዝጋቢዎች ሀብታቸውን አስመዝግባ ከተባለ ሳይንሱ ወይም ሊትሬቸሩ የሚለው የተመዘገበ መረጃ ሁሉ አይረጋገጥም። የአንድ ባለስልጣን ወይም የአንድ የመንግስት ከፍተኛ ኃላፊ ሀብት ሲረጋገጥ የእሱ ብቻ ለሚረጋገጠው የትዳር ጓደኛውም ይረጋገጣል፣ የልጆቹም ይረጋገጣል። ምናልባትም እንደማደጎ ያስመዘገባቸው ሰዎችም ይረጋገጣል። በፋይናንስ ተቋማት፣ በመሬት ተቋማት፣ በተሽከርካሪ አካባቢ ስሙ ሲዞር በስሙ ሀብት ተመዝግበው አልተመዘገበም ብሎ ሲዞር የቤተሰቦቹም አብሮ ይዞራል እና ስራውን አልፍ ያደርገዋል። ኮሚሽኑ እስካሁን ሁሉንም የመንግስት ባለስልጣናት ሀብት መዝግቧል ወይ ሲል አስራት ጠይቋል። የሚሰራ በመመሪያ ነው። መመሪያው ማለት ቻላችሁ በመመሪያ 05/2010 እዛ ላይ ግልጽ የሆነ ስታንዳርድ አለ። ቬሪፊኬሽን እንዴት ይካሄዳል፣ የተመዘገበ መረጃ እንዴት ይረጋገጣል የሚለው ግልጽ የሆነ መረጃ አለ። በዛ መሰረት አሁን እየተጠቀምን ያለው እኛ ናሙና ነው። ናሙና ሲባል ከባለስልጣናቱም ከኤክስፐርቱም ከአማካሪውም እንዲሁም ተጋላጭ ከሆኑ ዘርፎች በዛ መልክ ነው ሰለክት እየተደረገ ያለው እንጂ የገዢውን ፓርቲ ሁሉንም ባለስልጣናት አይደለም ናሙናው እየሄደ ያለው። ናሙናው አሁን ባልኩሽ ነው ከየዘርፉ ፒክ እያደረገ ነው ያለው። ራንደም ሳምፕሊንግ እና ሌሎች የሳምፕሊንግ ሜቶዶች ተጠቅመን የምናካሄደው ስለዚህ በዚህ መልክ እየሄድን ያለ ነው። በቅርቡ የ35 ከፍተኛ የመንግስት ባለስልጣናት ሀብት ይፋ እንደሚደረግም ኮሚሽኑ አስታውቋል። ከለገጣፎ ለገዳዲ 02 ቀበሌ ቤታቸው ፈርሶባቸው ተፈናቅለው የሚገኙ ዜጎች እስካሁን መፍትሄ ባለማግኘታቸው ለችግር እንደተዳረጉ ተናግረዋል። ተፈናቃዮቹ የፈረሰባቸው ቤት ማንነትን መሰረት ያደረገ መሆኑንም ለአስራት ተናግረዋል። መጪው ክረምት ነውና አንድ እልባት ተሰጥቶን ወደ አካባቢያችን ልንመለስ ይገባል ሲሉ መንግስትን ጠይቀዋል። ሪፖርተራችን ሙልጌታ አንበርብር በቦታው በመገኘት ነዋሪዎቹን አነጋግሯል። ተከታትለን እንመለስ። ይሄ እንደምታዩት ይሄው ከረሜላ አፍሪካ ነው። ይሄ የምታዩት መንገድ አለው። ይሄም ትልቅ መንገድ ነው፣ አስፋልት ነው። ወደፊት 20 ሜትር መንገድ ነው። ዋና ትልቅ መንገድ ላይ ግሪን ኤሪያ የለም ብዬ አምናለሁ። ይሄ ፋብሪካ ነው። ይሄ መኖሪያ ነው። ያ መኖሪያ ኤሪያ ነው። ከዚህ መሀል ነው ተለይታ የኛ ግሪን ኤሪያ ተብሎ የፈረሰው። ልጆቻችን ትምህርት አቋርጠዋል። መማር እየቻሉ እንዳይማሩ ሆነዋል። በጣም ትልቅ ጉዳት የአይምሮ የልጆቻችን ስለንቦና እድሜ ልካቸው ነው የተጎደው። ዛሬ አይደለም ነገ ትውልድ ወቃሽ ይሆናሉ። የኔ ልጆች መማር እየቻሉ እስክሪብቶ ደብተር ተገዝቶላቸው እንዳይማሩ ሆነዋል። ምክንያቱም ማስተዳደራቸው በቤት ክራይ ነበረ። ብዙ ቤት ነበረ፣ 5-6 ቤት ነበረ በሱ የቤት ክራይ። በተለያየ ንግድ ሰራ ነበረ። ንግድ ፍቃድ አለኝ፣ ሱቅ አለኝ። ይሄ ሁሉ እያለኝ አሁን በአየር ላይ ተበትነው ነው ያሉት። ሜዳ ላይ ናቸው ያሉት። ልጆችም በጣም እየተቸገርን ነው። እኔ ብቻ አይደለሁም፣ ልክ እንደኔ ብዙ እህት ወንድሞቼ
ተበትነው የት እንደገቡ ሁሉ የማይታወቁ አሉ። ጣራት በጣም እየታመሙብን ነው። መጫት ነፍሰ ጡሮች በጣም እየተቸገሩብን፣ ህጻናት እየታመሙብን። በለገጣፎ ለገዳዲ፣ በዋሻ ሚካኤል፣ በሀያት መድኃኔዓለም፣ በዮሐንስ ቤተክርስቲያን እንዲሁም በሌሎች አካባቢዎች የሚገኙ ተፈናቃዮች ለረሃብና ለዋጥም ተጋልጠናል። ክረምትም እየመጣ ስለሆነ መንግስት መፍትሄ ሊሰጠን ይገባል ሲሉ ተናግረዋል። መንግስት ትኩረት ሊሰጠን ይገባል፣ እኛም ዜጎች ነን። በሀገራችን እንዲህ አይነት በደል ሊፈጸምብን አይገባም ብለዋል። ያለኑ ይኸው በጣም የሚያሳዝን የሚከብድ እውነታ ላይ ነው ያለኑ። ይኸው ልጆች ይዘን ንፋሱም ብርዱም ለተቀን እየተፈራረቀብን ነው፣ እየተሰቃየን ነው። ውሃ ያለ ምግብ ያለ እያለን እስከ ሁለት ወር ያልስ እግዚአብሔር የተመሰገነው ነው። የኢትዮጵያ ህዝብ ይኑርልን፣ የአዲስ አበባ ሰው ይኑርልን። ውሃውንም ምግቡንም እያመጡልን ነበረ። በመሀል ግን ተቋርጦብን በጣም እየተሰቃየን በጣም ልጆቻችን አራቤን ምን ለራበን ስሉ ምን አንስተንስ ሀሩሩ ሌሊት ቁሩ እያሰቃየው እያሰቃያቸው ይገኛልና፣ ስለዚህ የመንግስት አካል የሆናችሁም ሌሎች ትውልደ ኢትዮጵያ የሚሆናችሁ ችግራቸውን እንድትጋሯቸው ስለምን በቤተ ክርስቲያን ስም በቅዱስ ሚካኤል ስም አደራላለሁኝ። ሶስት ወራችን ነው። ዞረን ስናይ የፈረሰ ቤታችን ብቻ ነው የምናየው። ከላይ ሰማይ እታች ምድር ብቻ ነው የሚያይን ሰው እንኳን የለም። ከተወሰኑ በጎ አድራጊዎች በስተቀር ምንም ማንም የሚያይን ሰው የለም። ምክንያቱም ከአስፓልት በጣም ብዙ ኪሎ ሜትር ገባ ያለ ነው። እጅግ በጣም በችግር ላይ ነው ያለ ነው። ልጆች ህጻናት በጣም እየታመሙብን ነው ያሉት። መንግስት እኔ የምፈልገው ባለንበት የትም የትም ብሎ ፈላልጎነ መፍትሄ እንዲሰጠኝ አደራ ጠይቃለሁኝ። የትም ወድቀናል፣ ህዝብ የትም ወድቋል፣ ወገናችን የትም ወድቀን ያለ ነው። ዛሬ የሙት ሙት ሆነን በቁም ነው የሞት ነው። በቃ በቁማችን ነው የሞት ነው። መንግስት እንዲረዳን የት ናችሁ የት ወደቀ ብሎ መንግስት ፈልጎ እንዲረዳን እንፈልጋለን። ሰርተን በላባችን ያመጣነውን ገንዘብ ሀገር አለን ብለን ቤት ሰርተን በተቀመጥንበት መንግስት ቤታችን አፍርሶብናል። ከሀገራችን በተሻለ በውጭ መብታችን ይከበርልን ነበር ብለዋል። እኛ ለፍተን አብዛኞቻችን አረብ ሀገር ሄደን ለፍተን ደክመን ነው መጥተን ሰርተን የኖርን ውሃ አስገብተን ከአስር ዓመት በላይ ነው ይኖር ነው እና ባለማነው ሰፈር ባቀና ነው መንደር ከድራችንም ከሁሉ ነገርም ተፈናቅለን ከመሶባችንም ከሁሉ ነገርም ተፈናቅለን ዛሬ ሜዳ ወድቀን የሰው እጅ ጠባቂ ሆነናልና አብይ በልጆች ብዬ ለምንሃለሁ፣ ለማ በልጆች ብዬ ለምንሃለሁ፣ ሀቢባ በልጆችሽ ብዬ ለምንሻለሁ። ከበደ ነገር ሁሉ አሁን ግን ምንድን ማድረግ አላውቅም። መንግስትም ህዝብም ምንድን ነው ሽም አደርገውኝ አረብ ሀገር ሂጄ ላቤን ጠብ አድርጌ ሰርቼ ከዚህ በኋላ በቃኝ እፎይ ብዬ ነው ዘር ለአፍራ ሀገሬ ላይ ብዬ ነበረ። ግን በመጨረሻው ሰዓት ይሄ ነገር ተፈጠረ። ይኸው ዛሬ እነዚህ ልጆች እየታመሙ ነው። ምን ላድርጋቸው? ሐኪም ቤት ስሄድ ያለሽበት ቦታ ነው አናውቅም አሉኝ። ጤና ጣቢያ የነጻ ካርድ አመጡልኝ። ትናንትና ግን ስሄድ የምናውቀው ጉዳይ የለም አለኝ። እሺ በምን ላሳክማቸው? ልጆች ዛሬ ታመዋል። እሺ ምን ላድርጋቸው? እሺ መድኃኒቱን መግዛት አልቻልኩም። እሺ ምን ላድርግ? ባለቤቴ አሁን ለምሳሌ እኔ አረብ ሀገር ሂዳ ተንከራታ በቃ አራቆት ላይ ያመጣቻችን ነው። እዚያ ላይ ሰርተን ነው ከዚያ በኋላ የፈረሰብን። ስለዚህ ኮብል ቆጥ ቀጥቅጠን ደንጋይ ፈልጠን ነው ያችን እንደምንም ብለን ኢትዮጵያዊ ነን እኛ ኢትዮጵያ አገራችን ላይ አገራችን እንሰራለን ብለን ነው እዚያ ላይ እየሰራን። እኛ ግን አሁን መጥቶ በሰባት ቀን ውጡ ብሎ በሰባት ቀን ወረቀት ሰጠው። በሰባት ቀን መጥቶ በላያችን ላይ ያፈረሰ። እኔ አረብ ሀገር ተንከራትቼ በጣም ተሰቃይቼ ወደዚህ ወደ ሀገር የመጥቼ ቤት ስሰራ መቼም ጊዜ ቢሆን በሀገሬ ላይ እኒ አይነት ችግር ይቀበላለሁ እንዲ አይነት ችግር ይጠብቀኛል ብዬ አስቤ አላቅም ነበር። ግን አሁንም ደግሞ ልጆች ይዘን እየረዳን ነበር፣ የምንረዳ ሰዎች ነበርን። አንዳንድ ነገር ለታመሙ ሰዎች ወይ ወገን ለሌላቸው እርዳታ ለሚጠይቁን ሰዎች የምንረዳ ሰዎች ነበርን በአቅማችንም ቢሆን። አሁን ግን እጃችንን ለልመናል፣ ለእርዳታ እጃችን ዘርግተናል። እኔ አረብ ሀገር ስኖር መብቴ ተከብሮልኝ ነበር የምኖር። እዚህ ግን መብት የለኝም፣ እዚህ ግን መብት የለኝም። እዚህ ግን አሁን እኔ አረብ ሀገር ያሉ እህቶች እንዳትመለሱ ወደ ሀገራችሁ እያልኩ ነው። ምክንያቱም ኢትዮጵያዊነታችን ምንም ትርጉም የለውም። የተፈናቀሉ ህጻናትም መማር ስላልቻሉ ትምህርታቸውን ለማቋረጥ እንደተገደዱ ለአስራት ተናግረዋል። የሚመለከታቸው አካላትም ካሉ እኛ የምናድግ ታዳጊዎች ነንና ትኩረት ሊሰጡን ይገባል፣ መንግስትም ያፈረሰብንን ቤታችን ሊመልስልን ይገባል ሲሉም ተናግረዋል። መማር እንችል ነበረ፣ ግን ሩቅ ነው። በዛ ላይ ደግሞ ምንም የሚመች ነገር የለም እዚህ እኛ ብቻ ሳይሆን ያው እኔ ብቻ ሳልሆን ብዙ ልጆች አሉ። እኔ የምኖረው የዮሐንስ ቤተክርስቲያኑ ድንኳኑ ደግሞ ተቀዳዱ ያልቋል።
ትምህርቴን ያቋረጥኩት ትምህርት ቤት ሄጄ ስመለስ ቤቱ ፈርሶ ስለጠበቀኝ፣ ያኔ በነጋቱ ሲሄድ ደግሞ ሰሌዳ ላይ ሲጻፍ እናቴና ምትታየኝ ብዬ ነው የተመለስኩት። አሁን ጓደኞቼ ትምህርት ቤት ሲሄዱ እኔ መማር እፈልጋለሁ ያልኩ ነግራታለሁ ለሷ። እኔ መንግስት እንደ መንግስት ማሰብ አለበት ብዬ የማስበው ነገር መቼም ህዝብ መንገድ ላይ ሲጣል ዝም ብሎ ማየት የለበትም ብዬ አስባለሁ። ሌላ ነገር ባያደርግ እንኳን ለመጠለያ የሚሆን ነገር እንኳን ለህዝቡ ይሰጥ ብዬ አስባለሁ። መንግስት ቤቴ እንድመልስልኝ እፈልጋለሁ። ከዛ በቤታችን ከተመለስን በኋላ ትምህርቴን መማር ነው እፈልግ። በዚህ ጉዳይ ላይ ምላሽ የሚሰጠን አካል ስናገኝ ይዘን የምንቀርብ ይሆናል። ከአዲስ አበባና አካባቢዋ ተፈናቅለው ስለሚገኙ ህጻናት መብትና ደህንነት ምን እየተሰራ ነው ስንል የሴቶች ህጻናትና ወጣቶች ጉዳይ ሚኒስቴርን አነጋግረናል። በሚኒስቴሩ የህጻናት መብትና ደህንነት ዘርፍ ህጻናቱ ላይ የሚደርሰውን ችግር አምኖ በጉዳዩ ላይ እየሰራው ነው ብሏል። ገነት አስማማው ከዘርፉ ዳይሬክተር አቶ ክብሬ ኃይሉ ጋር ቆይታ አድርጋለች። ተከታትለን እንመለስ። ልጆች ኦልሬዲ ትምህርታቸውን አቋርጠዋል፣ እየተማሩ አይደለም። አሁን መጪው ደግሞ ክረምት ነው። እዛው የሚወልዱ እናቶች አሉ። ባለፈውን መንታ የተገላገለች እዛው አለች። እነኚህ ህጻናት ምንድን ነው የሚሆኑት? ምግብ በመንግስት በኩል ምንም እርዳታ እየተደረገላቸው አይደለም። ምንድን ነው እጣ ፈንታቸው? እሱ እንግዲህ እኛ ከሚመለከታቸው አካላት በቀጣይ የምናየው ነው የሚሆነው። ለዚህ የተቋቋመ አካል አለ? ለዚህ መፍትሄ የሚሰጥ አካል ላይ ተቋቋሙ። ግን ኢንኬዝ የህፃናቱን ደህንነት በጥናት በማስደገፍ ያለበት ሁኔታ በጥናት በማስደገፍ የሚመለከታቸው አካላት ለመስራት ነው ዝግጅታችን የሚሆነው። እኛን ማለት ነው። ምን አይነት ስራ ነው የሚሰሩት የሚሆነው? ጀስ የልጆቹ ሁኔታ አጠቃላይ ኢቫሌት ማድረግ ነው። ምንድን ነው መንግስት እያሰበ ያለው በምን መልኩ ነው የሚለው የመንግስት የውሳኔ አቅጣጫ እንይዛለን። ወደዛ ቦታ ለመመለስ ነው ወይስ ሌላ ቦታ ለማስፈር ነው ያሰበው? መጀመሪያ የመንግስት አቅጣጫ ይያዛል። በዛ መሰረት ምን ችለው ነው ያለው ማለት ነው። ገና እኮ ነው የተወሰነ ነገር አለ እንዴ በዚህ ጉዳይ ላይ? በዚህ ጉዳይ አለ መጀመሪያ እሱን ይዛለን። ከዛ በኋላ ምንድን ነው መደረግ ያለበት የሚለውን ነገር ከሚመለከተው አካል ጋር በጋራ ሆነን ነው የምንሰራው። ይሄን ማለት ነው ከሚመለከ ብቻችንም አይደለም። ትምህርት አለ፣ ጤና አለ፣ አደጋ መከላከል አለ፣ ብዙ አካላት አሉ፣ የሰላም ሚኒስቴሩ አለ፣ ብዙ ነገሮች አሉ። ሌላ የሚሰሩ እንደ ፌዴራል መንግስት ማድረግ ያለበትን ነገር ያደርጋል። እንደ ፌዴራል ይሄ እኮ መንግስትም እንደ አቅጣጫ የያዘው ጉዳይ ነው። በሀይ ሌብልም የተያዘ እሹ ነው የሚሆነው ማለት ነው። እና እሱ ላይ ከኛ የሚጠበቅብን በቀጣይ እየተለዩ ይሄዳሉ ማለት ነው። እንግዲህ እንደዚህ አይነት ነገር መፈናቀልም ሌላም ሲያጋጥም፣ እንደዚህ አይነት ኢመርጀንሲ ነገር ሲያጋጥም ባወጣነው ስታንዳርድ መሰረት መሬት ላይ ያለው ተፈጻሚነት ቼክ ማድረግ መከታተል። ቤታቸው ፈርሷል። ልጆችን ፕሮቴክት ለማድረግ ያሰበው በምን በየትኛው ሁኔታ ነው? እንግዲህ እሱን ቤታቸው ፈርሷል እንዴት ነው የሚሆኑት የሚመለከተው አካል ብጠይቅ ነው የሚሻለው። እኔን የሚመለከተኝ ነው የምመልሰው። ስለ ቤታቸው ማውራት አልችልም። ኦልሬዲ ተፈናቅለዋል። እናንተ ከእነሱ መረጃ ስትወስዱ በምን መልኩ ነው ፕሮቴክት ማድረጋቸው አላችሁ? ከልሉ መንግስት እሱ ራሱን መዋቅር ዘርግቶ እኮ እየሰራበት ዛሬ ውስጥ ላልገባ እችላለሁ እዛ ውስጥ ላልገባ እችላለሁ እኔ እዛ ውስጥ ላንገባ እንችላለን። እንደ ሚኒስትር መስሪያ ቤት ክልሉ ኮሚቴ እንዳቋቋመ ይታወቃል። ያ ኮሚቴ ምን ሰራ? እየሰራ እንደሆነ ይታወቃል። ምን ላይ ደረሰ? በራሱ መግለጫ የሚሰጥበት ነው የሚሆነው። በራሱ የደረሰበትን ደረጃ ይፋ ማድረጉ አይቀርም። ከታተለው አካልም አለው፣ ለዛ የሚገልጽለት ነገር ይኖራል። እኛ በዛ መሀል ውስጥ ልጆች እንዳይጎዱ ማድረግ ያለብን ኦልሬዲ ከተፈጠረ በርካታ የህፃናት ፓርላማዎች አሉ፣ እነሱ ላይ መስራት ነው፣ እንዳይፈጠር ለቀጣይም ማለት ነው። ሁለተኛ ተፈጠረ ችግሩ ለተፈጠረ ደግሞ አቅማችን በፈቀደ አንደኛ የሚኒማም ስታንዳርዱን ተግባራዊ እንዲደረግ ማድረግ፣ ህጻናት በዛ ልክ ፕሮቴክት እንዲደረጉ ማድረግ ማለት ነው። መንግስት ባወጣው የቻይልድ ፕሮቴክሽን ኤመርጀንሲ ሚኒማም ስታንዳርድ ተፈጻሚ እንዲሆን ሁሉም ነገር በቀላሉ ፕሮቴክት ያደርጋቸዋል ልጆቹን። እሱን ተግባራዊ እንዲሆን ማድረግ፣ የሚጠበቅብንን ከኛ አቅማችን በፈቀደ ሪሶርስ መብላይዝ እያደረግ እንዲደግፉ ማድረግ፣ ያን ነው ከኛ የሚጠበቀው ኔክስት ማለት ነው። በዋናነት ግን መሰረቱ ላይ መሰራት ያለበት የእኛን መዋቅር ተጠቅመን የመንግስት ቢሮ እስከታች ያለው የህዝባዊ የሆነ አደረጃጀቶች ተጠቅመን የህፃናት ፓርላማ እዛ ውስጥ አሉ፣ የሴቶች አደረጃጀቶች በርካታ አደረጃጀቶች፣ የወጣት አደረጃጀቶች በርካታ አደረጃጀቶች እዛ ውስጥ አሉ። ለቀጣይም ከዚህ እንዳይብስ እሱ ላይ ነው የምንሰራው ለቀጣይ። አሁን ላለው ለተፈጠረው ችግር ደግሞ በዚህ መልኩ ሪሶርስ በጣም
ይሄን ሞቢላይዝ የሚያደርግ ቲም አለ ራሱን የቻለ ቲም ነገ ጌዶ ሄዶ ይሄን ድጋፍ የሚያደርግ ቲም ሪሶርስ ራሱ ሞቢላይዝ ያደርጋል ቀጣይም ይቀጥላል ኮንቲኒዩስ ነገ ጌዶ ነው ከነገ ወዲያ ለገጣፎ ሊሆን ይችላል ከዛ የተከሻቸው ቦታዎች ኢትዮጵያ ውስጥ ብዙ ቦታ ነው ያለው ክብሯን ተመልካቾቻችን ከአማራ ሳተላይት ሬዲዮ እና ቴሌቪዥን ለሰዓቱ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ በረከቴ ሽዋስ ዜናዎቹን አቀረብኩላችሁ በያላችሁበት ከጣቢያችን ቀሪ ዝግጅቶች ጋር ጥሩ ጊዜን ተመኘን